ቅዱስ ፓትርያርኩና ብፁዓን ሊቃነ ጳጳሳት ሌሎች ሊቃውንት ቤተክርስቲያኖች ልጆች በሙሉ ተሰብስበው ዋዜማውን በጸሎት ይጀምሩታል። አየሽ በዓል ማለት ይሄ ነው። ከዚያ ቀጥሎ ደግሞ ዋናው ይከበራል። ቤተክርስቲያን አውደ ምሕረት እንግዳ በሆነ ነገር እየተሸፈነ ነው። የቤተክርስቲያናችን አውደ ምሕረት አውደ ምሕረት እየመሰለ አይደለም። አዳራሽ ወደ መምሰል ደረጃ እየሄደ ነው። ወደ አዳራሽ ነው አሁን ሰው ቤተክርስቲያን ሳይሆን እየመጣ ያለው ወደ አዳራሽ መልክ ነው። ልክ በውጭ ሆነን ስንመጣ አይናችን የሚያየው ዲኮር ነው። ዲኮር የተለመደ ደግሞ አዳራሽ ውስጥ ነው። ዛሬ ችግር የለውም ብለን የጀመርነው ዛሬ ዝም ያለው ነገር ስር ይሰድና ነገ ምን ይሆናል? የተለመደ ይሆናል። የተለመደ ሲሆን ደግሞ ነገ ለማስተካከል እንቸገራለን። የአበይት በዓላትና ንዑሳን በዓላት ይባላሉ። ለምሳሌ የጌታችን ኢየሱስ ክርስቶስ በዓላት 18 ናቸው። ከ18ቱ 9 ንዑሳን በዓላት ይባላሉ፣ 9 ደግሞ አበይት በዓላት ይባላሉ። አሁን ሁሉ ድብልቅልቅ ብሏል። አንዳንዴ ደግሞ ካቴድራሎች ላይ ተሽ ከሆነ ፊት ለፊት በምዕራብ በኩል ያለው በራቸው ክፍት ነው። ወንዱም ሴቱም ካህናቱም ሴቶቹም ህፃናቱም ሁሉ በዚያ ነው የሚገባው። አሁን ስርዓቱ ትንሽ እየተፋለሰ ነው ያለው። ይህ የእማማ ሚዲያ ነው። ራዕያችን የተዋህዶ ሃይማኖታችንን ማስፋፋት ቤተ ክርስቲያናችንንም መጠበቅ ነው። ሰላም ጤና ይስጥልኝ የተከበራችሁ የእማማ ሚዲያ አድማጭ ተመልካቾቻችን እንደምን ቆያችሁ? የጥያቄዎቻችሁ መልሶች የተሰኘው መርሃ ግብራችንን ይዘን ቀርበናል። በዛሬው የጥያቄዎቻችን መልሶች ርዕሰ ጉዳያችን የምናደርገው ከቅርብ ጊዜ ጀምሮ እየተመለከትን ያለነው የቤተክርስቲያንን የማስዋብ ስራ ወይም ደግሞ ዲኮርን በተመለከተ የተለያዩ ሐሳቦችን እያነሳን ጥቂት ቆይታ የምናደርግ ይሆናል። አብራችሁን ቆዩ። እንግዲህ መምህር ሪያችን አክብረው ለጥያቄዎቻችን መልስ ለመስጠት ስቱዲዮአችን ስለተገኙ በቅድሚያ በተመልካቾቻችን ስም ከልብ እናመሰግናለን። ስሙትን ለማያቆት ያስተዋውቁልንና በቀጥታ ወደ ጥያቄያችን እናመራለን። በቅድሚያ እንግዳ አድርጋችሁ ለጋበዛችሁኝ እጅግ አመሰግናለሁኝ። መምህር ገብረ ኪዳን ከበደ በብራናት ዓለም ጴጥሮስ ጳውሎስ ቅዱስ ገብርኤል ቤተክርስቲያን መደበኛ አገልጋይ ነኝ። መልካም። በቀጥታ እንግዲህ ወደ ጥያቄያችን እናመራለን። ያው ቀደም ብዬ እንደተናገርኩት በቤተክርስቲያን ላይ የሚደረጉ የተለያዩ ዲኮሮች እንዲሁም ደግሞ ቤተክርስቲያን የማስዋብ ስራ የሚሰራበት አግባብ በአሁኑ ሰዓት እየተመለከትን ነው። በተለያየ አጋጣሚ የንግስ ክብረ በዓላት ሲኖሩና በቅድሚያ የዲኮርን ወይም የማስዋብ ስራን ከመመልከታችን በፊት ቤተክርስቲያን በዓልን ወይም የንግስ ክብረ በዓላትን በምን መልኩ ታከብራለች፣ በምን መልኩ ዝግጅት ታደርጋለች የሚለውን እንደ መግቢያ እንመልከት። ጥሩ። በዓል ማለት በመጀመሪያ ቤተክርስቲያናችን ዋዜማ ያለው ከዋዜማ ጀምሮ የሚከበረው ደግሞ በማህሌት፣ በቅዳሴ፣ በሰዓታት፣ በምስጋና የሚከበር ነው። በዓል የሚባለው ይህንን ነው። ምናልባት ዓለማዊ በዓላት፣ የህዝብ በዓላት ሊኖሩ ይችላሉ፣ አሉም። ከቤተክርስቲያናችን አንጻር ግን ስሙ ምናልባት በዓል የሚለውን ካልሆነ በስተቀር ከስም የዘለለ ሌላ ግንኙነት የላቸውም። በዓል ቤተክርስቲያናችን እንዳልኩሽ በማህሌት ነው፣ ዋዜማ ያለው ነው። አሁን ከዋዜማው ጀምሮ የሚከበር ነው። ለምሳሌ የርክበ ካህናት በዓል አሁን ከዋዜማው ነው የሚጀምረው። በዓሉ ቅዱስ ፓትርያርኩና ብፁዓን ሊቃነ ጳጳሳት ሌሎች ሊቃውንት የቤተክርስቲያኖች ልጆች በሙሉ ተሰብስበው ዋዜማውን በጸሎት ይጀምሩታል። አየሽ በዓል ማለት ይሄ ነው። ከዚያ ቀጥሎ ደግሞ ዋናው ይከበራል። ለምሳሌ የአንዱ ቅዱስ፣ የአንዱ ሰማዕት፣ የራሱ የጌታችን ባለቤቱ የመድኃኒታችን ኢየሱስ ክርስቶስም ብንወስድ በዓሉን ስናከብር ከዋዜማው ጀምሮ ነው የምናከብረው። በዓላት በቤተክርስቲያናችን በጥንት የሚወጡ በዓላት አሉ፣ ጥንት ያላቸው እና ጥንት የሌላቸው በዓላትም አሉ። ያ በተውሳክ የሚወጡና የማይወጡ በዓላት ለማለት ፈልጌ ነው። ሁለተኛ ደግሞ በዓላት የአበይት በዓላትና ንዑሳን በዓላት ይባላሉ። ለምሳሌ የጌታችን ኢየሱስ ክርስቶስ በዓላት 18 ናቸው። ከ18ቱ 9 ንዑሳን በዓላት ይባላሉ፣ 9 ደግሞ አበይት በዓላት ይባላሉ። እነ ትንሣኤን የመሰለ እነ ልደትን የመሰለ አበይት በዓላት ይባላሉ። ነገና የመሰሉት ደግሞ ንዑሳን በዓላት ይባላሉ።
እንደዚህ የእመቤታችን የቅድስት ድንግል ማርያም ባል የቅዱሳን ባል የመላእክት ባል ሁሉ ባል ነው የሚባለው። እነዚህ ግን በአጠቃላይ እንዴት ይከበራሉ የሚለው ከዋዜማ ጀምረው በማህሌት በምስጋና በቅዳሴ ይከበራሉ ነው። ባል የሚከበረው ይህንን ነው። ከዚህ ውጪ ባል ሊበሬላ አይከበርም። በዛ ውስጥ ምን ምን ይደረጋል የሚለው ለምሳሌ ባል ሲከበር ህዝብ ይሰበሰባል። ህዝብ ተሰብስቦ በተሰበሰበበት በዓሉ ላይ የማህሌቱ ስነ ስርዓት የሰዓታት የቅዳሴው ስነ ስርዓት ነው የሚሆነው። በዚህ ውስጥ ምንድነው የሚኖረው? ወንጌል ነው የሚሰበከው። ወንጌሉ ስለ በዓሉ ነው። አተኩረን የምናየው ስለ በዓሉ ነው። የመድኃኔዓለም በዓል ከሆነ ስለ ስቅለቱ በተኩረን እንማማራለን። ክርስቶስ በመስቀል ላይ ስለከፈለልን ዋጋ ቤተክርስቲያን እንዴት ከፍ አድርጎ ተሞሽሮ ዋጋ ከፍሎላት ለቤተክርስቲያን የሰጠውን ክብር ለምእመናን የሰጠውን የከፈለውን ዋጋ በመስቀል ላይ ስላደረገው ስለከፈለልን ዋጋ እሱን ስለ በዓሉ እንማማራለን። የቅዱሳንም ከሆነ ስለ ቅዱሳን ልደታቸውም ከሆነ ስለ ልደት ረፍትም ከሆነ ስለ ረፍት እንማማራለን። ስለዚህ እዚህ ላይ መንፈሳዊ በሆነ መልኩ ነው የምናከብረው። መንፈሳዊ በሆነ መልኩ ስናከብር የቤተክርስቲያን ወዝ የቤተክርስቲያን ጣዕም የቤተክርስቲያን ልዕልና በሚያከብር ሁኔታ አድርገን እናከብረዋል። መልካም። ቤተክርስቲያንን ማስዋብ ሲባል ቃሉ ያን ያል ቤተክርስቲያንን ይመጥናታል ተብሎ አይታሰብምና የቤተክርስቲያንን ዲኮር በተመለከተ እዚህ ላይ እስቲ ሐሳብ ይስጡን። ከቤተክርስቲያን ስርዓት አኳያ እንዴት ይመለከቱታል? የቤተክርስቲያን ስርዓት እንደ እንግዳ ደራሽ አይደለም። እንደ ውሃ ፈሳሽ እንደ እንግዳ ደራሽ አይደለም። ቤተክርስቲያን ተሰርታ ጥንቅቅ ያለች ናት። አሁን ቤተክርስቲያን አዲስ ስርዓት የላትም። አዲስ የሆነ ነገር አንጨምርም። አዲስ የሆነ ነገር ምን ጨምርላት ጉዳይም የለም። ቤተክርስቲያን ተሰራችሁ መች መሰለሽ? ለታርም ነው ተሰራችሁ። ተሰርታ ተጠንቅቃለች። ቤተክርስቲያን ጥንቅቅ ያለች ናት። ቤተክርስቲያን በክርስቶስ ደም ነው የተመሰረተች። ቤተክርስቲያን መሰረቷ የክርስቶስ ደም ነው። ጉልላቷ ራሱ ክርስቶስ ነው። መሰረቷ ክርስቶስ ነው። ጉልላቷም ክርስቶስ ነው። ቤተክርስቲያን አካሏም መሰረቷም ጉልላቷም ክርስቶስ ነው። ስለዚህ ጌጧ ክርስቶስ ነው። ከክርስቶስ በላይ ሌላ ጌጥ የላትም ቤተክርስቲያን። ቤተክርስቲያን ክርስቶስ ተወሽሮላት ክርስቶስ በራሱ አስውባት ሌላ ጌጥ አያስፈልጋትም። ምንም አይነት ጌጥ አያስፈልጋትም። ለዓይን አምሮት ካልሆነ በስተቀር ለቤተክርስቲያን ምንም የሚጠቅማት ነገር የለም። ግን አሁን ትውልዱ ምን እየለመደ መጥቷል? ይሄ ለዓይን ደስ የሚል ነገር የሚብረቀረቅ ነገር ዛሬ ታይቶ ነገ የሚጠፋ ነገር። ቤተክርስቲያን ግን እንደዛ አይደለችም። አሁን ብዙ ወንድሞቻችን ብዙ ወጣቶቻችን በጣም እየደከሙ ነው ያሉት። ስራቸው ድካማቸው እግዚአብሔር ይቀበለዋል። በእርግጠኝነት ድካም አለው፣ ግን ከስርዓት አንጻር መሆን አለበት። ስርዓተ ቤተክርስቲያንን ያማከለ መሆን አለበት። ቤተክርስቲያን ዝም ብሎ አይደለም ምሰሶቿ የሚተከሉት። ምሰሶቿ ምስጢር አላቸው። መስኮቶቿ ምስጢር አላቸው። በሮቿ ምስጢር አላቸው። ቤተክርስቲያን ዝም ብሎ ተፈልጎ አይደለም በሰሜን በምስራቅ በደቡብ በር የሚሰራው። ምስጢር ስላለው ነው። ምሳሌ ስላለው ነው። ሴቶቹ ተነስተው በሰሜን መግባት እንደሌለባቸው ወንዶቹ በእርግጥ አሁን በዚህ ሰዓት በተለይ ከመሃል ከተማ ላይ አስቸጋሪ ነው። እኔ አንዳንድ ጊዜ በጣም አዝናለሁኝ። የምስራቅ የካህናት መግቢያ ነው። አሁን ግን ወንዱም ሴቱም ካህናቱም ሁሉ ይገቡበታል እና በጣም አስቸጋሪ ነው። ግን የምስራቅ በር የተሰራው ስርዓቱ የካህናት በር መግቢያ ነው። ከእነሱም ምስራቅ ነው፣ የካህናት ነው። በቃ አለቀ። ካህናት ቅዳሴ የሚገቡበት የሚወጡበት ነው። ወደ ቤተልሔም የሚሄዱበት፣ ከቤተልሔም ደግሞ ወደ ቤተ መቅደሱ የሚገቡበት ነው። ይሄ የካህናት ቦታ ነው። ይሄ አንድ የሰሜኑ የወንድሞቻችን የአባቶቻችን መግቢያ ነው። የሰሜኑ በር የወንዶች ብቻ ነው። ደቡቡ ደግሞ የሴቶች የእናቶቻችን የእህቶቻችን በር መግቢያ ነው። አሁን ሁሉ ድብልቅልቅ ብሏል። አንዳንዴ ደግሞ ካቴድራሎች ላይ አይተሽ ከሆነ ፊት ለፊት በምዕራብ በኩል ያለው በራቸው ክፍት ነው። ወንዱም ሴቱም ካህናቱም ሴቶቹም ህጻናቱም ሁሉ በዚያ ነው የሚገባው። አሁን ስርዓቱ ትንሽ እየተፋለሰ ነው ያለው። ከዚህ አንጻር ስናስበው ቤተ ክርስቲያናችን የስርዓት ቤት ናትና እንደ ስርዓቱ እንደ ወጉ ምስራቅ በር የካህናት መግቢያ ነው፣ ሰሜኑ የወንዶች መግቢያ ነው፣
ደው ደግሞ የሴቶች መግቢያ ነው። በዚህ በኩል ብቻ ነው መውጣትና መግባት የሚፈቀደልን። ከዚህ የዘለለ ሌላው ፍርሃት መፋለስ ነው የሚሆነው። ይሄንን ከውስጡ ስንጀምር ወደ ውጭ ደግሞ ስንወጣ በውጭ በኩልም የሴቶች መቀመጫና የወንዶች ቦታ መቀመጫ የተለየ ነው። በቤተክርስቲያን ወንድና ሴት አይቀላቀልም። ፍርሃቱ በክርስቲያን ፍርሃቱ በክርስቲያን የሚነግረን ወንዶች በወንዶች ቦታ ሴቶች በሴቶች ቦታ ካህናት በካህናት ቦታ ሲቀመጡ ነው የሚያምረውም ፍርሃቱም እንደዚያው ነው። በቤተክርስቲያን አውደ ምሕረት እንግዳ በሆነ ነገር እየተሸፈነ ነው። የቤተክርስቲያናችን አውደ ምሕረት አውደ ምሕረት እየመሰለ አይደለም። በዲኮር እየተሸፈነ ነው። ምናልባት አይተሻቸው ከሆነ ትልቅ ቤተክርስቲያናት አይታይም። ቤተክርስቲያኑ በዲኮር ተሸፍኖ አይታይም። ይሄ ስህተት ነው። ማንንም የሚያደርገው አካባቢ ያሉ ሰዎች አውደ ምሕረቱ የሚመለከታቸው ሰዎች አሁን ይህንን የሚያደርጉ ሰዎች ይመለከታቸዋል። የስብከተ ወንጌል ኃላፊዎች፣ አስተዳዳሪዎች፣ የቤተክርስቲያን ውስጥ ያሉ ጠቅላላ አገልግሎቶች፣ ቤተክርስቲያን ውስጥ ያሉ ቁጥጥሮች። በዚህ አጋጣሚ በቤተክርስቲያን ውስጥ የቁጥጥር ስራ ተሰማርተን የምንሰራ ሰዎች ለገንዘብ አይደለም ቁጥጥር የምናደርገው፣ ለትምህርት ነው፣ ለምእመናን ነው፣ ለቤተክርስቲያን ስራ አሰራር ነው። ቤተክርስቲያን ቁጥጥር የሚባል የስራ ዘርፍ የተመደቡ ሰዎች አሏት። የሚገርምሽ ነገር እነዚህ በቁጥጥር ስራ ተመድበው ስራቸውን ትኩረት የሚያደርጉት ገንዘቡ ብቻ ላይ ነው። ምእመናን ላይ ትኩረት አያደርጉም። ስንት ምእመን አለ? ስንት ምእመን ተጠምቋል? ስንት ምእመን ንስሐ ገብቷል? ስንት ምእመን ስጋውና ደሙ ተቀብሏል? ስንት ምእመን ሊስት ውስጥ ስታቲክስ ውስጥ ገብቶ ተመዝግቧል? ስንት ምእመን ከንስሐ አባቱ ጋራ ግንኙነት አለው? ስንት ምእመናን በዚህ ወር በዚህ ዓመት በዚህ ጊዜ ከቤተ ክርስቲያን ጋር ተገናኝተዋል? ስንት ምእመናን ቤተ ክርስቲያን አርፍደዋል? የሚል የቁጥጥር ዳታ የላቸው። ግን ቁጥጥር የሚባል ግን አለ። ቁጥጥር የሚሰራው እኔ እንደተገነዘብኩት እና አሁን ባለው አሰራር ገንዘብ ብቻ ፎከስ ያደረገ ነው። ግን ስህተት ነው። እሱ ላይ አይደለም መሆን የነበረበት። ቁጥጥር የሚባለው ግን ገንዘቡንም ምእመናኑም ትምህርቱንም ጭምር ነበረ። እና ይሄ ዲኮሬሽኑ የሚሰራውን መቆጣጠር መቻል አለብን። እንዴት ነው መቆጣጠር ያለብን? ከስርዓተ ቤተ ክርስቲያን ማፈንገጥ የለበትም። ከስርዓተ ቤተ ክርስቲያን መውጣት የለበትም። ስርዓተ ቤተ ክርስቲያን በጠበቀ መሆን መቻል አለበት። የአሁኑ ምንድን ነው? በአርቲፊሻል በቻይና አበባ ነው፣ በአርቲፊሻል አበባ ነው እየተሰራ ያለው። ቤተ ክርስቲያን ንዋየ ቅድሳት የሚባል አላት። ወደ ቤተ ክርስቲያን የሚመጣው ይቀደሳል። ቤተክርስቲያን ውስጥ የሚመጣው ይቀደሳል፣ ይባረካል። የመጣ ንብረት ሁሉ ምንድን ነው የሚሆነው? ይባረካል። ከተባረከ በኋላ ቅዱስ ንዋይ ነው የሚባለው። የከበረ ዕቃ፣ የተለየ ዕቃ፣ የከበረ ዕቃ ነው የሚባለው። አሁን የተለያዩ አልባሳት፣ ጨርቃጨርቆች ይመጣሉ፣ የተለያዩ አበቦች ይመጣሉ። ዛሬ ይሰራሉ፣ ነገ ይጣላሉ። አንደኛው ይሄ ነው ችግሩ። ቢያንስ እንኳ ተባርከው ተቀድሰው እዛው አይቀመጡም። የቤተክርስቲያን ንዋይ አይሆኑም። ተባርከው ተቀድሰው የቤተክርስቲያን ንዋያት ቢሆኑ እኮ መልካም ነበረ። ይጣላሉ፣ ጊዜያዊ ናቸው። አንድ በተጨማሪ ደግሞ ሌሎች ዓለማዊ የሆኑ ነገሮች ይዋቡባቸዋል። እውነት ነው፣ እውነት። ስለዚህ አንዱ እሱ ነው። ሁለተኛ ደግሞ ቤተክርስቲያን ይሸፍናል። ስለዚህ ቤተክርስቲያን የሚሸፍን ዲኮር አስፈላጊ አይደለም። ቤተክርስቲያን እኮ ራሷ ውበት ናት። ዲኮር ምን አስፈለገ? እስቲ እውነት ለመናገር ምንድን ነው የጎደለባት? ምሰሶዋ መሳለም፣ መሳም፣ መተሻሸት እንዴ! ይህንን እኮ ትልቅ ጸጋ አለው፣ በረከት ይሰጣል እኮ። አሁን አበባውን ነው የምንተሻሸው? አበባውን ነው እጃችን ዳብሰን ሰውነታችን ላይ የምንቀባው? ይሄ አሁን እኮ በጣም የሚያሳዝን ነው። ስለዚህ ቤተ ክርስቲያኒቱ መሸፈን የለባትም። ከዛ ባሻገር ደግሞ አዳራሽ ወደ መምሰል ደረጃ እየሄደ ነው፣ ወደ አዳራሽ ነው አሁን ሰው ቤተ ክርስቲያን ሳይሆን እየመጣ ያለው ወደ አዳራሽ መልክ ነው። ልክ በውጭ ሆነን ስንመጣ አይናችን የሚያየው ዲኮር ነው። ዲኮር የተለመደ ደግሞ አዳራሽ ውስጥ ነው። ስለዚህ የሚታየው አይምሯችን ላይ የሚሳለው የአዳራሽ ጉዳይ ነው እና ቤተክርስቲያንና አዳራሽ አይገናኙም። አዳራሽ ላይ ዲኮር የሚያደርጉ ሰዎች ማድረግ ይችላሉ፣ መብታቸው ነው። እኛ መከልከልም አንችልም። እዚያ መብታቸው እንደፈለጉ መሆን ይችላሉ። ቤተክርስቲያን ላይ ግን ዲኮር ማድረጉ ተገቢ አይደለም። ራሷ ቤተክርስቲያኒቱ ውበት ናት። ራሷ ቤተክርስቲያኒቱ ያላት ጌጥ ከጌጦች ሁሉ በላይ ነው። ጌጧ ክርስቶስ ነው። ስለዚህ
ዲኮሮቻችን መስተካከል መቻል አለባቸው። ጌት ብለን ምናስቀምጣቸው መስተካከል መቻል አለባቸው። ስርዓተ ቤተክርስቲያን በማይፈቅደው መልኩ ማድረግ የለብንም። ዛሬ ችግር የለውም ብለን የጀመርነው ዛሬ ዝም ያለው ነገር ስር ይሰድና ነገ ምን ይሆናል? የተለመደ ይሆናል። የተለመደ ሲሆን ደግሞ ነገ ለማስተካከል እንቸገራለን። ስለዚህ በመላው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያላችሁ እህት ወንድሞቻችን፣ ለቤተክርስቲያን ቅናት ያላችሁ፣ በእውነት በቅናት የምትሰሩ፣ በተለይ ደግሞ በጉባኤ ላይ ልዩ ልዩ ጉባኤ አመታዊ ንግስ ላይ ይህን ስራ ወጣችሁ ወርዳችሁ የምትለፉ የምትደግሙ ወንድሞች አላችሁ። እኔ ቤተክርስቲያን እኛ ቤተክርስቲያንም አለ እኛ ደብር ላይ ማለት ነው፣ እኛ ደብር ላይ አለ ይሰራሉ ወጣችሁ ወንድሞች። በጣም ነው የሚደክሙት፣ ይለፋሉ። ግን ቤተክርስቲያን የሚሸፍን ዲኮር አስፈላጊ አይደለም። በቃ የተለመደ አለን አይደለ? ሌላ የቤተክርስቲያኒቱ መዋቢያ የሆኑም እናስቡባት፣ እነሱን ብናስቡ ምንም ችግር የለውም፣ ማስዋብ እንችላለን። ይሄ ቤተክርስቲያን የሚሸፍን ዲኮርና ቤተክርስቲያኒቱ የሚሸፍን ጨርቃጨርቅ ጋርዶ፣ የቤተክርስቲያኑ ግድግዳ፣ የቤተክርስቲያኑ ምሰሶ፣ የቤተክርስቲያኑ በር፣ የቤተክርስቲያኑ መስቀል፣ የቤተክርስቲያኑ አምድ ሳይታይ ጨርቃ ጨርቆች ተሸፍነው በጨርቃ ጨርቅ የተጋረደች ቤተክርስቲያን ግን የኛ ስላልሆነች ለኛም ልትሆን ስለማትችል ይህንንም ቤተክርስቲያናችንም ስለማይገልጥ ምናልባት የቤተ መቅደስ መጋረጃ ለቤተክርስቲያናችን ያስፈልጋታል። ከዚህ ውጭ ያለው ግን የቤተክርስቲያናችን ስራ ስላልሆነ በደንብ ብናስብበት ቢታይ ከቤተክርስቲያን ህግና ስርዓት ውጭ ባይሆን የሚል መልእክት አለኝ። ለዲኮር የሚጨንቁ ወንድሞቻችን አሉ። ጥሩ ነው፣ መልካም ነው፣ ደስ ይላል። ግን ስርዓተ ቤተክርስቲያን ነው ወይ ያስኬዳል ወይ ብላችሁ የደብራችሁ የየአጥቢያችሁ ያሉ የስብከተ ወንጌል ኃላፊዎች ጠይቋቸው። መጀመሪያ ተነጋገሩ ከነሱ ጋር፣ እንጠይቃቸው። ተነጋግረን ይፈቅዳል አይፈቅድም፣ ያስኬዳል አያስኬድም ብለን መጀመሪያ እንስማማ። ከተስማማን በኋላ ማድረግ ያለብን ነገር እናደርጋለን። በዋናነት ደግሞ ቤተክርስቲያን ሸፍኖ ማሳየት ሰውን ወደ አዳራሽ እንደመውሰድ ነው። ምሳሌም የለውም። ቤተክርስቲያን እያንዳንዱ የምታደርገው ነገር ቅድም ጠቅሰውት እንዳለፉት ምሳሌ አለ። ምን እንመስላለን? አሁን ምን ይመስላል? አሁን በጨርቃ ጨርቆች በአርቲፊሻል አበባ ደኩረሽ አስቀመጥችውን አሁን ምን ምሳሌ ያለው? አሁን ለአይን አምሮ ጥሩ ነው፣ ለስጋዊ ነገር ጥሩ ነው። ቤተክርስቲያን ደግሞ በስጋዊ ሀሳብ አትመራም፣ በቅንጦት አትመራም። ጌጧ ክርስቶስ ነው። የሞተላት ክርስቶስ ነው። የቆሰለላት ክርስቶስ ነው። የምትሰብከው ክርስቶስን እንዴ? እስቲ ያቸው እስቲ። እኔ ብዙ አይቻለሁኝ። መስቀል ሁላ ተሸፍኗል እኮ። መስቀል እኮ አይሸፈንም፣ መስቀል እኮ አይጋረድም። የቤተ ክርስቲያኑ በር እኮ አይዘጋም። ለምን ይዘጋል? ቤተክርስቲያን በሮቿ ክፍት ናቸው። ግን አሁን እኛ በዲኮር እየዘጋ ነው ያለ ነው። ይሄ ለቤተክርስቲያኒቱ ስርዓት ክብር ስለማይመጥን ብንመካከርበት የተሻለ ነው የሚል ሀሳብ አለኝ። መልካም። እጅግ ሰፊ ማብራሪያ ነው ያደረጉልን መምህር። በተመልካቾቻችን ስም ከልብ እናመሰግናለን። እንግዲህ ውድ አድማሽ ተመልካቾቻችን፣ በእማማ ሚዲያ ተዘጋጅቶ የሚቀርብላችሁ የጥያቄዎቻችሁ መልሶች የተሰኘው መርሃ ግብራችንን አጠናቀቅን። ቀጣይ በሌላ መርሃ ግብር እንዲሁም በሌላ እንግዳ እስከምንገናኝ መልካም ቆይታ ተመኘን።